نو يدبر ثابور إمبال بعاران ناكبر. أودنا سياسرو لات سواتا متمرد. بدبر ثابور يسوع سفيد كريستيان يدبر ثابور إمبالنا. يالك أثكله غبران نا متونيا مت بال رفسلم ناكبر. بس فراوت عنجوزن بغزيا ويرسمت رياضننا الناس تلال لفالن. بدبر ثابور يسوع سفيد كريستياننا مهابرة كدوسا. زاري بزو سلال كبار الله جو يا بنت تمرتبيتوش تكلا الله ميتا نوها يايدلا يا بنت تمرتبيتوش لا جراتشن أسقالا منا ليتو بيا أرثوذكس توارو بيت كريستيان ليكاونت ما مرانن لا موتات يميت جابوتو تمينا لا كيالانو يميت تاوكا بنتس ما لماريا ميالو يا سوفيتن كرفاري لمنو يميت مارو يا كولو تماريوش زاري እንደማር የሚጣፍጠውን የእግዚአብሔርን ቃል እየመገቡን ይገኛሉ እነዚህ የማይነጥፍ የውቀት ቤቶች ዛሬ ዛሬ ከተማ ውስጥም ብቅ ብቅ ማለት ጀምሯል ለዚህም ማሳያ የሆነን ዘንድ ባታ መስኪያዙናን መድኃኔዓለም ገዳም መጥቀስ ይቻላል ታዲያ እነዚህ ከተማ ውስጥ የተቋቋሙት የአብነት ቤቶች ከገጠሮቹ ምን ይለያቸዋል ልንወያይ እዚህ ሁለት መምህራንን ጋብዘናል ከሁለቱ መምህራን ጋር የምናደርገው ቆይታ እስከመጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እንጠይቃለን በቅድሚያ በጊዜያችሁን ሰጣችሁ ያላችሁን መንፈሳዊ ዕውቀት ለልጆቻችሁ ለመመናን ለማካፈል እዚህ ስለተገኛችሁልን በማህበረ ቅዱሳን መንፈሳዊ ቴሌቪዥን መራ ግብር ተከታታዮች ስም እጅግ አድርገን እናመሰግናለን እግዚአብሔር ይስጥልን ወደ ጥያቄዎቻችን ከመግባታችን በፊት እስቲ ከእርሶ ልጀምርና ራስዎትን ያስተዋውቁ እኔ ሊቀ መምህራን ይትባረካ ሳይባላለሁ የሥራ ድርሻዬም የቅድስት ቤተልሔም የድጓ ምስክር መምህርና የደብር አስተዳዳሪ ነኝ የመጣሁት ደቡብ ጎንደር ሀገረ ስብከት በታሽቀይንት ወረዳ በቀበሌ 16 ከምትገኘው ርዕሰ አድባራት ወገዳማት ቅድስት ቤተልሔም የድጓ ምስክር ጉባኤ ቤት ነው የመጣሁት። መርጌታ መዝገብ ስርዓት ይባላለሁ። ሳስተምርበት የነበረው የጉባኤ ትምህርት ቤት ባህር ዳር ዙሪያ አካባቢ ሳባይ ባህታ ቤተክርስቲያን በስማሬ መምህርነት ለ14 ዓመታት ሳስተምር ቆይቻለሁ። አሁን በኢትዮጵያ ኦርቶዶክስ ሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን በመጽሐፍ ዝግጅት ክፍል እያገለገልኩ እገኛለሁ። እሺ፣ ሁለታችሁንም በድጋሚ በጣም ነው የማመሰግነው። እግዚአብሔር ይስጥልን። ወደ ጥያቄዎቻችን መግባት እንችላለን። የመጀመሪያው ጥያቄ የሚሆነው እንደው የገጠርና የከተማ አብነት ትምህርት ቤቶች ስንል ምን ማለታችን ነው? ልዩነታቸውስ ምንድን ነው? የገጠርና የከተማ አብነት ትምህርት ቤቶች በትምህርት አሰጣጥም በአመጋገብም በአኗኗርም ይለያያሉ። የገጠሩ ትምህርት ቤት ምክንያቱም በእንተስማ ላይ ማርያም ብሎ እንኳን ከክርስቲያኑ ከመስሊሙ የእመቤታችን ስም ጠርቶ ወጥቶ ወርዶ ነው የሚማረው። ከዚያ በአጋጣሚ ቤተክርስቲያን በምታስገኘው በረከት ከዝክሩ ከተዝካሩ ከፍታቱ ከክርስትናው እንዲሁ በእንተስማ ለማርያም እያለ ነው የሚማረው። ትምህርቱም ጧት ከቤተክርስቲያን ውዳሴ ማርያም ደግሞ ከተመለሰ ልክ ጀምበር እስከሚገባ የሚማረው። አለባበሱም ማቅ ለብሶ ደበሎ ለብሶ ነጠላ ለብሶ አንሶላ ለብሶ ነው የሚማረው የገጠሩ። እና በሰርከ ህብስትም ማንኛውም ነገር ልዩነት አለው። እንዲያውም እስካሁን ባሳለፍነው ሰዓት ከተማ የሚማር ተማሪ እንደሌላ ነገር ነበር የሚታየው። አሁን ግን ግድ ችግሩ ወደ ከተማ አምጥቶታል። አሁን የገጠሩ እየለቀቀ ነው። ምክንያቱም ገበሬው ደህየ ራሱንም አልችላለ። እንኳን ለተማሪ ሊዘከር ቀርቶ ለልጁም ቆርሶ የሚሰጠው በማጣቱ
ተማሪው ግድ ወደ ከተማ እየገባ ነው። አሁን ጉባኤ ቤቶች በከተማ ያሉ እየተስፋፉ ነው ያሉት እና ባለባበስም በዚያም ያልኩት በከተማ የሚኖር ተማሪ የከተማ ሰው አዋቂ ነው አይጨክምበትም። በድርሳኑ በቤተ ክርስቲያን አገልግሎት እየተመደቡ ሰርከስታቸውን ምዕመናን ለማስቀደስ ሲመጡ ጸበል በማቀበል መቋሚያ በመስጠት እምነት በመስጠት ልክ የደብሩ ካህናት እንደሚያደርጉት እያደረጉ አሁን ጉባኤ ቤቶች ወደ ከተማ እየተሻሻሉ እየመጡ ናቸው። ይህም ሊሆን ያደረገው ችግሩ እና ለመኖርም ሆነ ለቤተ ክርስቲያን አገልግሎት በጣም ይለያያል። የከተማው ያው ንቃት ካለበት አካባቢ ስለሆነ መምህሩም በሚያዙት ጊዜ ጓደኛም አለቃም የትምህርት ቤት አለቃለሁ አለቃም በሚያዘው ጊዜ ታዛዥነቱ ይህን ያለ አይሆንም። ግልጹን ለመናገር ከሆነ ይሄ ነው ልዩነቱ እና ከተማው በጣም ስመጣ እየጎኘው የመጣሁት ደብረ ታቦርም መንበረ መንግስት መድኃኔዓለም ከእንታ ነቃጠው ትምህርት ቤት ሄጄ ነበረ። የድጓ ተማሪ ብቻ ወደ 10 ነው ያለው፣ የጾመ ድጓ ወደ 20 አለ። የንባቡ የዳዊቱማ ምን ልበላችሁ ይህ ነው አይባልም። ህንታ ጌራም እንደዚሁ ኢየሱስም ከህንታ ደምፀ ብዙ ደቀ መዛሙርቶች አሉ። ጥሩ እየተስፋፋ ነው አሁን በእንትኑ ብቻ። ዋናው ነገር በከተማ ለሚማሩ ደቀ መዛሙርት ከፍተኛ ቁጥጥር ያስፈልጋቸዋል። ምክንያቱም ብልጭልጭ ነው የከተማ እንትን፣ ድምፅ ይበዛል፣ ጨዋታ ይበዛል፣ ጩኸት ይበዛል። በዚያን ጊዜ ጉባኤ ቤትን ጥሎ ስጋ መልበስ አለና መታለል አለ። ከጉባኤ ቤቱ ወደ ሌላ ሊሄድ ይችላል እና አሁን ቅድስት ቤተልሔም እንግዲህ ድጓ ምስክር እንደመሆን ይመጣል። ከከተማም ተምረው ይመጣሉ፣ ከገጠርም የጥንቱን ሳይለቁ መከራውን ታግሰው ረሃቡን ጽሙን ርዛቱን ታግሰው ተምረው ይመጣሉ እና በአስተዳደር ላይ ከፍተኛ ለውጥ አለ። እዚያ ካለን በትጓ ከአንድ ጉባኤ ለምን አሁን እንደምላችሁ በአገልግሎት ጊዜም ያ ከከተማ የመጣው አትለይ ለምን ትለያለህ ሲሉ ሌላ አንተ ነው የሚያሰማው። ያ ከገጠር የመጣው ያው እንደተጀመረ ቤተክርስቲያን ጀምሮ ሲወጣ እንዳጋጣሚ ለመውጣት እንኳን ቢፈልግ ፈቃድ ጠይቆ ነው የሚወጣው፣ ስርዓቱን የጥንቱን አይተው እና ያም ሆነ ከፍተኛ ቁጥጥር በከተማ ላሉ ጉባኤ ቤቶች ቁጥጥር፣ የመምህሩ ቁጥጥር ከመምህሩም አልፎ በደንብ ኮሚቴ እየተዋቀረ ቁጥጥር ካለ ልዩነት የለውም። አንድ ነው አካባቢው በገጠሩ ያው በምድር ተመድሮ የመሰረሳቸው መንደር ይሰጣቸዋል። ይሄ እናንተ ነው ተብሎ ያንን ይታወቃሉ። ሲታወቁ ይሄ የኛ ተማሪ ነው ብሎ እሱ እነሱ ሲመጡ እንደ ራሱ እንደ ልዩ አድርጎ ይሰጣቸዋል፣ ይዘክራቸዋል ቆራሽ እና በደንብ ተምረው ለቁም ነገር ይደርሳሉ። በከተማ ያሉት እርግጥ በከተማ ስንልም ሰሜኑ ክፍል እና ደቡብ ክፍል ይለያያል። በደቡብ ከአዲስ አበባ በኋላ ያለ በከተማም ሆነ በገጠርም የለም። የሚያሳዝነው ነገር እንዳጋጣሚ ሆኖ ሰሜኑ ነው ትምህርት ቤተ ክህነት ትምህርት በስፋት የሚሰጥበት ወይም የሚገኝበት፣ በደቡብ የለም። ከደቡብ ደግሞ ወደ አዲስ አበባ ወደ ዋናው ከተማ ስንመጣ ከዚህም በዚህም አካባቢ ገጠሩ ከተማውም በእንተ ስማ ለማርያም ብሎ የመለመነ ጸባይ እንደ ሰሜኑ ክፍል የለም። የአዲስ አበባ አካባቢ በግላቸው እንደነ ታይጋ ነገስ ባህል ያሉ ድሮ ድርጎ ነበረው ከመንግስት ቋሚ እንደ ቤተ መንግስት ምግብ አላቸው፣ ለልብሳቸውም ይሰጣሉ ከመንግስት ከቤተ ክህነት አስተዳደር መቀደል። እንደነዚህ ያሉት ከጥንት ጀምሮ አሉ፣ አሁንም አሉ። ግን የሌላቸው ለምሳሌ እንደነ ደብረ አሚን ለሃይማኖት ወይም እንደነ መድኃኔዓለም ያሉ መምህራኖች የሚያስተምሩ በፈቃድ ነው። ያው በተለምዶ የሚያስተምሩ እንጂ እንደ ሰሜኑ ሰፋ ብለው
ተማሪም ብዙም የለም አስተማሪም ብዙም የለም የከተማ በባህር ዳር አዲስ አበባ በጎንደር ያለ እንደሆነ ከገጠሩ የበለጠ በከተማው በስፋት ይሰጣል ትምህርት ህዝቡም እንደ ልጆቹ አድርጎ ተማሪዎችን ያገኘውን የከተማ ሰው መንፈሳዊ ብዙ ስለሆነ እውቀቱም ስለጨመረ ትንሽ የሚገኙ ያላቸውም ሰዎች ስለሚገኙ በደንብ ለተማሪዎች ይዘከራቸዋል። ተማሪዎችም ይማራሉ፣ እውቀቱን ሸምተው ለቁም ነገር ይደርሳሉ። እና ከገጠር አሁን ወደ ከተማ እየፈለሰ ነው የቤተክነት ተማሪ። ምክንያቱም ሁለት ነገሮች አሉ እዚህ። አንደኛ ተምሮ ለቁም ነገር ይደርሳል። ሁለተኛ ደግሞ በትምህርት ቤት በቤተክነት ትምህርት ቤት እየተማረ ጎን ለጎን ዘመናዊ ትምህርት ይማራል። እና ተማሪው ከህፃነቱ ጀምሮ የመምህሩ እግር እያጠበ የመምህሩ እግር አጥቦ ጉልበት እየሳመ ሰው እንግዳ ሲመጣ እየተቀበለ እግር እያጠበ ነው የሚያድግ በስርዓት። እና ይሄ አብሮት ያድጋል። በትትና ሰው በማክበር ነው ጊዜውን የሚያሳልፈው። ሌላው ሁለተኛው ጉዳያችን እንደው የአብነት ትምህርት ቤት በገጠር ብቻ ተብሎ ይታሰባል ሊቀመውራል። በከተማ ውስጥ የአብነት ትምህርት ቤቶች ማቋቋም አይቻልም? ከተቻለ እንዴት ነው ማቋቋም የሚቻለው? ከፍተኛ ቁጥጥር በቤተ ክህነትም በሚረዱት አካሎች ሁሉ ቁጥጥር ያስፈልገዋል። ለምንድነው? ለምሳሌ አሁን ትምህርት ክፍል አለ። ትምህርት ክፍል እኒህን ጉባኤ ቤቶች በከተማ ያሉትን በፕሮግራም እየሄደ ማን ጠንካራ ጎን ማን ደካማ ጎን እንደሆነ መገምገም አለበት። ሌላው ተማሪው የት እንደሚውል አነባበቡን፣ አለባበሱን፣ ለመምህሩም እንዴት እንደሚታዘዝ ይህንን የሚቆጣጠር አካል ካለው ከተማ የማይቋቋምበት እንዲያውም ከተማ ነው ጥሩ። እውነቴ ነው። ለሕክምናውም ለማንኛውም ከተማ ነው። ገጠር ብዙ ችግር አለ። ሽንት ቤት የለም፣ ጢስ ቤት የለም፣ ይሄ ውሃ የለም። ይሄ ስላልተሟላ ከችግር ላይ እየወደቁ ናቸው ያሉት። ከተማ በጣም ጥሩ ነው፣ ግን እንደሚታወቀው ሁሉ ቁጥጥር ከሌለው ማንም ስልጣን እንኳን ሌላው ሙያው ቀርቶ ስልጣንም ይዞ የሚገኝ ሰው አይገኝም። ወደፊት ቤተክርስቲያን ታሳጋለች እና ቁጥጥር ካለው ግን ትምህርት ክፍሉ እየሄደ የተማሪውን መምህሩን ምን እንደሚበላ እንዴት ትምህርት እንደሚሰጥ ካለ ቁጥጥሩ ከጠበቀ ከተማ የሚያግደው ነገር የለም። እንደውም አሁን ውጤት እያሳየ ያለው ከተማ በከተማ ያሉ ጉባኤ ቤቶች ናቸው። በእኛ አሁን ነፋስ መውጫ የሚባል ወረዳ አለ። የድጓው መምህር፣ የቅዳሴው መምህር፣ የቅኔው መምህር ሰፊ ሰፊ ጉባኤ ነው ያላቸው። በርካታ ጉባኤ ነው ያላቸው። ብቻ በእነዚህ በምሏቸው ነገሮች የበላይ አካል የወረዳው ትምህርት ክፍል፣ የሀገረ ስብከቱ ትምህርት ክፍል፣ በማህበርም አሁን ይህ ማህበር አለው ትምህርት ክፍል። ከአመት የተሻለ ውጤት የሚያሳየው እንግዲህ ይህ ማህበር ነው። በአመት እንኳን አንድ ጊዜ እየሄደ ያያል። ሌላው ግን ያችን ትንሽ የሚወረውራትን ዝም ብሎ እዚህ ሆኖ ይወረውራል እንጂ መምህሩ ምን እንደሚሰራ ተማሪው ምን እንደሚማር ተቆጣጣሪ የለንም። ይህ ነው ችግሩ እንጂ በከተማ ጥሩ ውጤት እየታየ ነው። በተለይ በአሁኑ ሰዓት የእኛ ህዝበ ክርስቲያኑ አባቶች ነግረውት ወደኋላ የሚልበት ነገር የለም። እንኳን ተጠይቆ ዝም ብሎ ልስጥ ለቤተ ክርስቲያን ልደግፍ እያለ የሚሽቀዳደምና ቀና ህዝብ ነው ያላት ኢትዮጵያ። እና ይህን ቀና ህዝብ አስተባብሮ በየደረጃው ያሉ አካላት፣ የቤተ ክርስቲያን መሪዎች፣ የሚያገባቸው የአብነት ትምህርት ቤቶች በትክክል በስርዓት እንዲስተዳደሩ ለምሳሌ ያቋቋሙ የድጓው፣ የቀኔው፣ የመጽሐፉ፣ የዝማሬው፣ የቅዳሴው በየደረጃው እነዚህን አቋቁሞ በስርዓት እንደ ዘመናዊው በዘመናዊ መልክ መሰጠት አለበት። መምህራኖችም አስተማሪዎችም
ማግኘት አለባቸው። ለምሳሌ የሚያስተማሪዎች ጥቅም ካላገኙ ያን ነገር ትተው ወደ ሌላ ስራ ሊመለሱ ይችላሉ። ለምሳሌ አንድ መምህር ከህፃንነቱ ጀምሮ እስከ መጨረሻው የድጓ መምህር ነበር። ያ የድጓ መምህር ድጓ አስመስክሮ ከተመለሰ በኋላ እንደ አንድ ሰው እንደ አንድ መምህር ከታየ የሚቀመጥበት ያ ነገር ያ መምህር ካልተንከባከቡት የተማሩን ትምህርት ማስተማር አይችልም። ካላስተማረ ደግሞ ያን ማስተላለፍ አይችልም። ይሄ ሲመቻችለት ተምሮ እንደጨረሰ የሚቀጠርበት ቦታ የሚያስተምርበት ቦታ መመቻቸት አለበት። ተማሪውም እንደዚሁ የሚማርበት መመቻቸት አለበት እና ይሄ ነገር ካልሆነ ተግዳሮቱ እየሰፋ ነው የሚሄድ፣ እየጠፋ ነው የሚሄድ፣ እምነታችንም እየጠፋ ነው የሚሄድ። በሌላ የእኛን የራሳችን ትምህርት ትተን በሌላ በውጭ ትምህርት ተውጠን የእኛ ትምህርት ሊጠፋ ይችላል። እሳሰጋለሁ። በአብነት ትምህርት ቤቶች ላይ ምንድን ነው ያለው አሉታዊ ተጽዕኖ? አሉታዊ ተጽዕኖ የሚፈጥረው የለም። እንደ ሰው ጥንካሬ እና እንደ ሰው ተፈጥሮ እንትን መቼም እያንዳንዳችን የተፈጥሮ ጸባይ አለን። ብዙ የመያዝ እና አናሳ ነገር የመያዝ ይሄ እንደ ሰውየው ተፈጥሮ የሚሄድ ነው። ከዚህ ቀደም በተሞክሮ እንዳየ ነው ሁለቱን ማጠናቀው እስከ ሊቀ ጵጵስና እስከ ፓትርያርክ የደረሱ አባቶች አሉ። እንግዲህ እኒህ አባቶች በላይ ምንም የለም እና ምንም የሚያደርሰው ተጽዕኖ የለም። እንዲያውም በጣም ይጠቅማል፣ በጣም ይጠቅማል። ራሴን መጥቀስ ይቻላል። እኔ አሁን ዘመናዊ አልተማርኩም። ቦታይቱ ያለሁበት በጣም ትልቅ ደብር ናት። ጥንታዊት ናት፣ ታሪካዊት ናት። ቤተ ክርስቲያኒቱም ጉባኤ ቤቱም በዓለም አቀፍ የታወቀ ነው እና ፈረንጆች ሳይቀር ይመጣሉ። እዚያን ጊዜ እንዴት ዋልክ ምን በጣም ብማር ነው በዚህ ጊዜ ነው ብማር ኖሮ ግን በደንብ እንደሱን ማስተናገድ ነበር። እኔ የሚያቆራኝ ነው እና እንደኛ ጊዜው ዘመናዊ እንዲባል ተስፋፍቶ ወደ ገጠሮ ባለበት ጊዜ በመሆኑ ወላጆችም ደግሞ እንደ ከተማ መማር ዘመናዊ መማር እንደ ሌላ ነገር ይታይ ነበር። ግን በመግቢያው ላይ ተናግረዋል። እንግዲያ በ60 ዓመተ ምህረት አካባቢ ነው አዲስ አበባ መጥቼ የነበሩት እንዳባት የሚመጠው እንዲያውም ግርማዊነታቸው እዚህ ቅድስት ስላሴ ትምህርት ቤት ከተቱት ሲባል እናቴ ከገጠር መጥተው ነው እነዚህ ከተማ ትምህርት እኔ የቤተክርስቲያን ተማሪ አልኩ እንጂ የከተማ ሆነ ተማሪ መንትቀሉ ዘመናዊ እንዲያሉ ያስቀሩ እና ብማር ኖሮ ግን አሁን በእርግጥ ያለሁበት ደረጃ እግዚአብሔር የተመሰገነ ይሁን ትልቅ ነው። ከዚህ በላይ ግን ትልቅ ሰው ሆኖ ነበር። ሊቀ ምሁራን ጥሩ ነገር አንስተዋል። እንደው በጎ ያልሆነው ተጽዕኖ ውጭም በጎ የሚባል ተጽዕኖ የአብነት ትምህርት ቤት ላይ ዘመናዊ ትምህርት እንደሚያሳድር ተናግረዋል። እንደው ሌላ የሚሉት የሚያነሷቸው እንደ ምሳሌ የሚጠቅሷቸው ነገሮች ይኖራሉ? በጣም ይጠቅማል። ሁለቱንም መማር በተለይ በህፃንነቱ ጊዜ አስቀድሞ ወደ ዘመናዊ ከገባ በጣም የሚረዳው እያየናቸው ወንድሞቻችን ዳዊት ደግሞ ባባ ነው የገቡት 6 ዓመት 4 ዓመት የኖረውን ዘመናዊ ጓደኛቸው በአንድ ዓመት ነው በተርም አልፎ የሚሄዱ። እንደገና በኋላም ትልቅ ከሆኑ በኋላ ዲግሪ ነው የሚያመጡት፣ ማስተር ነው የሚያመጡት። ጨርሰውም ስራ ካያዙ በኋላ በግንዛቤ በጣም ይለያያሉ። ግዕዝ ትምህርት ተምሮ የጨረሰ ዘመናዊ መምህርና ዝም ብሎ ግዕዝ ሳያውቅ የገባ ነው ትክክል በግንዛቤ በአስተሳሰብ በአስተዳደር በጣም ይለያያል። እና ስለዚህ አዛምዶ የሚጠብቀው አካል ካለ እኔ በእኔ በኩል በጣም ጥሩ ነው
ለቤተ ክርስቲያን የሚያመጣው እንትን የለም። ለዘመናውያን ምሁራንም የሚያመጣው ችግር አይኖርም። እንዲያውም ትላልቅ ሰዎች ነው በዚህ አይነት እያየን ያየ ነው። በቤተ ክርስቲያን እስከ ብፁዓን ሊቃነ ጳጳሳት ድረስ ብዙ አባቶቻችን ድጓውን፣ አቋቋሙን፣ ዝማሬውን፣ ቅዳሴውን ተምረው በዚህ ሲገቡ የቤተ ክርስቲያን ሙያ እንዳለ ሆኖ የቤተ ክርስቲያኑ ስልጣን እንዳለ ሆኖ ትልቅ ሰው ሆኖ ሀገር ሲመሩና ሀገር ቤተ ክርስቲያኑን ሲያስተዳድሩ እየቆዩ ያለፉ አባቶች አሉ። አሁን ማለት እና የሚያመጣው ተጽዕኖ አይኖርም። ብቻ የራሱ የሰውየው ቅድም እንዳልኳቸው የሰው ተፈጥሮ የተለያየ ነው። አጭር አስተሳሰብ ያለው እንኳን አንዱ እንኳን በስር አንዱ ሳይጨርሰው ያቋርጣል። ግንዛቤው ግን ሰፋ ያለ ከሆነ እቅዱ ሰፋ ያለ ከሆነ ምንም የሚያመጣው ተጽዕኖ የለም። ወልቱ የሚጨርሰው ትልቅ ሰው የሆነ ለሀገር መሪ የሆነ ለወገን ሀሳብ የሆነ ለቤተ ክርስቲያን ሃይማኖቱ ጠባቂ የሆነ ዘመናዊም ደግሞ እግዚአብሔር ያደለውና ጥሩ አስተሳሰብ ያለው ደቀ መዝሙር ሁለቱም ቢጨርስ ቅድም እንደጠቀስኳቸው ሰዎች በጣም ትልቅ ሰው ይሆናል። ካለዚያ ደግሞ ዳዊት ደግሞ እንትን ይለብን ለእሱ በጣም ይረዳዋል። ለትምህርቱ እንትን ይለዋል፣ ግንዛቤ ይሰጠዋል፣ አስተሳሰብ ይኖረዋል፣ ለወገንም ይራራል። ቅድም መምህር ተናግረውታል። የቤተ ክርስቲያን ተማሪዎች ገና ሀ ሲሉ ትትና ነው የሚማሩ፣ ገና ሀ ሲሉ ትዕግስት ነው የሚማሩ። ለመምህራቸው መምህራቸውን ልክ ከፈጣሪ በመታይ አድርገው ነው የሚያከብሩት። በዚህ በዘመናዊ ግን ጋሽ ይለዋል ገና ሲጀምር፣ እዚያ መደፋፈር ይመጣል። ተንበርከክ ሲለው አንተም ተንበርከክ ነው። እዚያ በቤተ ክርስቲያን ትንሽ ከሞከረ ግን መከባበርን፣ ሰው ማክበርን፣ አይምሮን ይዞ ያደርጋል፣ በምክር ታንጾ ያደርጋል። አሁን አሁን ቀርቶ ነው እንጂ እኛ ደርሰንበታል እኮ ምሁራን፣ የቤተክርስቲያን ምሁራን በዘመናዊ ትምህርት ቤት ይቀጠሩ ነበር። በመንግስት ግብረ ገብ ነው የግብረ ገብ መምህር እየተባሉ ይቀጠሩ ነበር። በዚያን ጊዜ የነበረው እንትን በጣም ጥሩ ነበር። አሁን ግን ያ በመቅረቱ የቤተክርስቲያን ምሁራን በዘመናዊ ባለመኖራቸው ልዩነት ያመጣው ይሄ ነው እንጂ ትምህርቱ እንዳልኩት የራሱ የሰው ደቀ መዝሙር ግንዛቤ እና የመምህሩ እንትን ነው እንጂ ቢገናኝ የሚያጠጽም ብዙም አይኖረውም። ነው ዘመናዊነት አይደለም ይሄ የድሮ ነው ኋላ ቀር ነገር ነው ብለው የሚያስቡ ሰዎች አሉ። የአብነት ትምህርት ቤት መማር እና ከዛ ጋር አያይዘው እንደው ዘመኑ ከሚጠይቀው ዘመናዊነት ጋር እንዴት አብሮ ማስኬድ ይቻላል? ጥሩ ነው። ዘመናዊነት ማለት ያው አስተሳሰቡ ዘመናዊ የሆነ የአሁኑ ጊዜ የሚከተል ማለት ነው። ግን ዘመናዊነት ማለት ስልጣኔ ማለት ነው። ደግሞ ያ ስልጣኔ የራስን ባህልን የድሮውን እያወቁ ሌላ ነገር መጨመር ነው እንጂ ያንን የራስን ስልጣኔ ትቶ የሌላውን ስልጣኔ መቀበል ዘመናዊነት ሊያስብል አይችልም። የአብነት ትምህርት መዋቅር ደግሞ ኋላ ቀር ሊያስብል አይችልም። ኋላ ቀር ማለት የማያውቅ የሀገሩን ባህል፣ የሀገሩን ቋንቋ፣ የሀገሩን ታሪክ የማያውቅ ነው ኋላ ቀር የሚያስብ እንጂ ታሪክን ባህልን የሚያውቅ ሰው ኋላ ቀር ሊባል አይገባም። ኋላ ቀር ማለት የማያውቅ ሰው እና ይሄ የቤተክርስቲያንን ታሪክ የቤተክርስቲያንን እውቀት ሃይማኖቱ ባህሉን ትውፊቱን ያወቀ ሰው ከአሁኑ ከዘመናዊ ጋር ሲገናኝ ሁሉንም ስለሚያውቅ ዘመናዊ ማለት ሁሉንም ያወቀ ሰው እንጂ ያንን አላውቅም ኋላ ቀር ነው ይህንን አውቃለሁ የሚለው ሰው ራሱ ነው ኋላ ቀር እንጂ ያንን ያወቀ ሰው ኋላ ቀር ሊባል አይችልም። ምክንያቱም ዘመናዊነት ማለት ታሪክን ማወቅ ነው ራሱ። ይህም አንዱ ዘመናዊነት። የከተማ አብነት ትምህርት ቤቶች እንዲጠናከሩና ጉባኤያቸው እንዲሟላ ምዕመናን ወላጆች ምንድን ነው ማድረግ አለባቸው ብለን የምንመክረው ወይም የምንነግረው ነገር? ወላጆች የሚጠበቅባቸው አንደኛ የምክር ልገሳ ይጠበቅባቸዋል።
ولكن هناك الكثير من المشاهدات التي تتمتع بها بها المشاهدات التي تتمتع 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 بها لا أدري ልጆቻቸው ግብረ ገብ ይሆናሉ እናትና አባታቸውን ያከብራሉ አገራቸውን ይወዳሉ ያገራቸውን ታሪክ ያውቃሉ እንደገና ከዘመናዊ ትምህርት ጋር አያይዘው በስልጣኔም መሰረት ይሆናቸዋል ቤተክርስቲያንና ሌሎች አካላቶች ደግሞ በዘመናዊ መልክ በዘመናዊ ስንል የተወሰነ ለምሳሌ አደራጅቶ ያዳሪ ትምህርት ቤት ያሉ ሁሉንም ሳይ እንደነበተልን እንደነዘራባ እንደነበራደ ምስክሮች አሉ። ያስፈልግ በነዚህ መጀመር አለበት። እነዚህ መጣቀፍ አለባቸው። መምህራኖችን ተማሪዎችን ለዘመናዊ ትምህርት ቤት በቤተክርስቲያን በቤተክነ በቂ ደሞዝ በቂ ዳታ በቂ ማግኘት አለባቸው። እንዳይቸገሩ እነዚህ የሀገራችን ዋናዎች አንኳር በተጀመረው ተስናቱ ምህር ማለት አገራችን ቤተክርስቲያን የለችም ማለት ቤተክርስቲያን ማለት ህዝብ ነው ህዝብ ማለት ደግሞ ይሄንን ባህሉን ተጠብቆ የሚኖር ማለት እና እነዚህ መጠናከር አለባቸው የሚመረከታቸው አካላት እነዚህን መጠናከር ይገባቸዋል የተከበራችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን ማህበር ዘካታው ለዛሬ ለጥቂት ደቂቃ በከተማው ውስጥ የተመሰረቱ ያነት ትምህርት ቤቶች ተግዳሮቶቻቸው ምንድናቸው በሚደረስ ከሁለት መምህራን ጋር ያደረግነው ቆይታ ይህንን ይመስል ነበር። ሁለቱም መምህራን ረጅም ያገለገሉበት ዘመን እግዚአብሔር አምላክ ይስጥልን በጣም ነው እናመሰግናለን። ከሰማይ ቃል መጣ ኖ የደብረ ታቦርን በዓል በጋራ እናክብር። ኦድናስ 12:7 ዓመተ ምህረት በደብረ ታቦር ኢየሱስ ቤተክርስቲያን የደብረ ታቦርን በዓልና ያለቃ ተክሌ ገብረአናን 100ኛ ዓመት በዓለ ረፍት ስለምናከብር በስፍራው ትገኙ ዘንድ በእግዚአብሔር ስም ጥሪያችንን እናስተላልፋለን። በደብረ ታቦር ኢየሱስ ቤተክርስቲያንና ማህበረ ቅዱሳን በሰማይ በምድር